አንቺ ጋር እስካለው የትም ቦታ መኖር ይችላል። በተለይ እዚህ ቤት ውስጥ እንዴ ያለ ድንቅ ሐሳብ ለማፍለቅ የምትችው ብቻኛው ሰው አንቺ ነሽ። ያው የቻልነውን ሁሉ ለማድረግ ሞክረናል፣ ግን አሁንም ቢሆን ብዙ የሚሰሩ ነገሮች አሉት። አንደኛው ክፍል አሁንም ባዶ ነው። አብረን እንድንወስን ስለፈለኩ ነው የተውኩት። እሱ የኔ ክፍል ነበር ታውቂያለሽ። እንደዛ እንዳለ ብንተወውስ? እንዴት ማለት? ማለቴ የልጃችን ክፍል እንዲሆን አይደለም የምትፈልጊው? አለቀ? አዎ ወንድም፣ የእውነት ግን በደስታ የተሞሉት ናቸው አሉበት። ልቤ በደስታ ፈነጠዘች እኮ። ለማንኛውም ቶሎ ስላለቀ ፈጣሪን አመሰግነዋለሁ። እሺ በል አንተም ንገረኝ። መሬም ሰርፕራይዝ አርገች ሚስጥር አሁን ታውቆባል። አቶ ጉችሉ፣ ጥሩ። እኔ ግድግዳዎችን ብቻ ነው የቀባሁት፣ ሌላውን መሬም ናት። በጣም ያምራል ወንድሜ፣ እጃችሁ ይባረክ። በጣም አመሰግናለሁ፣ ግን ምን እንደሆነ ባላውቅ ምስለ ወደፊቱ ትንሽ ፈርቻለሁ። እውነት ለመናገር መሬ የሚጥር በመደበቅ የተካነቻት ግን ለእኔ ቀላል አልነበረም። በነገራችን ላይ እዚህ የተሻለ ቅል ልናገኝ አንችልም። ይሄ ቦታ በሰው ታጭቋል። ስለዚህ እሺ እሺ፣ በቃ መጣሁ። አሁን መሄድ አለብኝ። ወዴት? ሰርፕራይዝ ያዘጋጀሽው አንቺ ብቻ ያለሽ እመቤት። ስሚ፣ ይሄ ቀን በጭራሽ እንዲያልፍን አልፈልግም። ነይ። እሺ። ቢያንስ ለአሁኑ ዝም ብለሽ አታነፍንፍ። እስኪ በወሬ ጉጉት የምትሞት እኮ ነው የምትመስለው። አሁን ረዥም ሳል ልጨቀጭቀኝ ነው። አብረን እንጥፋ፣ እንደዚህ ኑ፣ እንደዛ እናርግል ትለኝ ነው? ያም ምንድን ነው? ማንም እንዳልተከተለሽ እርግጠኛ ነሽ? አይሆንም፣ አይሆንም። አልችልም፣ በጭራሽ አይሆንም። ይሄ ልጄ ገንዘብ ነው፣ ለአንቺ አልሰጥሽም። ስጫት ስጫት፣ ከልቧ ነው። አልሰጥሽም፣ ምንም። ይሄ ልጄ ነው፣ አልሰጥሽም። አልሰጥሽም የምትይው የማልተኩስብሽ መስሎሽ ነው? አንቺ ሰይጣን አሮጊት፣ እገልሻለሁ። ስሚ፣ ግን ምንም አላደረግኩሽም እኮ። እንዴት ነው ምንም ያላደረግሽኝ? ወንድሜ መሞቱን እያወቅሽ አይኔን እያየሽ ዋሽተሽኛል። ከዛ ምንም እንዳልተፈጠረ ልጅሽን ፍለጋ እንዲሄድ ነው ያደረግሽኝ። አንቺ ሰይጣን፣ አሁን ስጭኝ፣ ስጭኝ እያልኩሽ ነው። አምጪ፣ ስጭኝ። ይሄማ አይሆንም፣ ይሄማ እንዴትም አይሆንም። ይሄው ነው ያለው ገንዘብ። ይሄው ነው ድንጋይ ራስ።
አሁን እንዴት እንደሚያመልጠን ያለን? የኔ ውድ ኦክታይ በጣም ይወድሻል። ኦክታይ በጣም ያፈቅርሻል። ለታሞኝኛት ሞክሪ። ኦክታይ ከራስ ውጭ ማንንም አያፈቅርም። ስሚኝ፣ ወንድምሽ ላይ ያደረገው ነገር ስህተት ነበር ማለት አደጋ ነው ውዴ፣ አደጋ። እሱን ስጪኝ። ልቀቂ! ልቀቂኝ አልኩሽ! ስጪ! ልቀቂ እያልኩሽ ነው! ልቀቂ! ስጪኝ! ልቀቂ አልኩሽ! አንቺ ሰይጣን ልቀቂ! ስጪኝ አልኩሽ! ልቀቂ! ልቀቂ እያልኩሽ ነው! አንቺ ሰይጣን ልቀቂ! ስጪኝ! አልነካውም። የፈለገውን ማድረግ ይችላል። አልነካውም። በቃ ሂጃለሁ፣ እሄዳለሁ። አልነካውም። ይሄ ገንዘብ ከሌለ ኦክታይ መኖር አይችልም። ምን አገባኝ? ምን አገባኝ? ካልሄደ ያችን ልጅ መከተሉን አያቆምም። እና ያ ልጅ ማለቴ ያ ሀብታሙ ሰውዬሽ ደግሞ ልጄ መከተሉን አያቆምም። ያ እንዲሆን አታድርጊ። ስምኝ ልጄ፣ የእኔ ብቸኛ ልጅ። ከዛች ልጅ ፍቅር ይዞታል። እሷ ላይ ተስፋ አልቆረጠም። እሱ እዚህ ካለ ደግሞ ሳባሽ ላይ ደግሞ መጥፎ ነገሮች ይፈጠራል። አስባለሁ፣ ማለቴ በደንብ አስብለታለሁ። ከሳባሽ ውጭ ማንም የለኝም። እናቴ ከሄደችም ማንም አይቀረኝም። ልክ ነሽ፣ ማድረግ አለብኝ። ለእሱ ስትይ አድርጊ፣ ለእሱ ስትይ አድርጊ። ይህንን ሰጅና ለእሱ ስጭው። ከዛ ኦክታይ ሳባሽን መከታተሉን ያቆማል። ሩጪ፣ ስጭው፣ ሩጪ፣ ሂጂ፣ ቶሎ በይ። ቶሎ እንሂድ፣ ፍጠን እንሂድ። በል ፍጠን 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 ፍጠን። ምንሽ ነው ውዴ? ምንም። ምን ሆንኩ? የሆነ ነገርም አለ። ሙሉ ቀን ስልክሽን ስታዩ ነው የዋልሽው አይደል ናዝ? አይ እስኪ ንገሪኝ ውዴ፣ የፍቅረኛሞች ቀን መልእክት እየጠበቅሽ ነው ያለሽው? የሌለ ነገር አታውሪ ባክሽ። እኔ ፍቅረኛ የለኝም። ጥሩ እሺ፣ ግን የወደድሽው አንድ ሰው አለ። ስሚኝ፣ አንድ ነገር ልንገርሽ ውዴ። አባትሽ አምልጧል። አዎ፣ ግን ያንን ልጅ አንቺ ጋር መጥቶ ከማየት የሚይዘው ነገር የለም። ቢቆይም አንቺ ጋር ይመጣል፣ ያቅፍሻል፣ ይስምሻል፣ ልክ እንደ አባት ይመክርሻል። የሚያስፈልግሽ ነገር ካለም ይጠይቅሻል። አልፈልግም። ከዛም የበለጠ ነገር ይኖራል። ወይዘሪት ናዝ፣ ዝም ብለሽ አልፈልግም አትበይ ባክሽ። ፍቱሊ ወይ ታይ እንጂ የኔ ልጅ፣ ፍቅር የያዛት ሴት አይቼ የማላውቅ ይመስልሻል? አይደውልልኝም፣ አውቀዋለሁ። የምትፈልጉት ቀን አለ? ያልተያዘው ቀን መቼ ነው? ገባኝ። ቆይ አንዴ እስኪ ልየው። ከሰኞ እስከ አርብ ባሉት ቀኖች ውስጥ ቢሆን ችግር ከሌለው ከነገ ወዲያ ከሰዓት ላይ ቦታ አለ። ምን ይመስልሻል? ችግር አለው? የለውም። እሺ፣ ስለዚህ ቀኑን ላይ። እሺ እሺ፣ ያዡ። ጨረስን አይደለም? መሄድ እንችላለን? ጨርሳችኋል። ከነገ ወዲያ መታችሁ መፈረም ብቻ ነው የምንጠበቅባችሁ። እናመሰግናለን። ምንም አይደል። ከዚህ በኋላ ሁሌም ከአንቺ ጎን እነቃለሁ። እኔ ውድ ቆንጆ ውበትሽን አይዋለሁ። ቀኔ ብሩህ ይሆንልኛል። ከዚህ በኋላ ምንም አንጠብቅም። መነፋፈቅ የለም፣ አይኖርም። ከዚህ በኋላ አብረን እኔ ቆንጆ አታስቢ። ለደቂቃ እንኳን ብለይሽ በራሴ በጣም እናደዳለሁ። እኔም እናደድብሃለሁ። ለዛ ነው ጠዋት ቃል የገባህልኝን ነገር መርሳት የሌለብህ። መቼም ቢሆን ከዚህ በኋላ ብቻዬን እንዳትተወኝ። እሺ
ወይዘሪት ቤሊዝ እንዴት ነው ይሄ ተፈጠረው? አደጋ ነው። እመቤት ይሄው የፈለግሽውን አምጥቼልሻለሁ። አመሰግናለሁ። ቆይ ግን ለምን ሆስፒታል አልሄድሽም? ፖሊሶች እንዲያውቁ ስላልፈለግኩ ነው፣ ለሌላ አይደለም። ይሄ አንቺ ከያሽ ጉዳይ ጋር የሚገናኝ ነው። እንድጨነቅ አታድርጊ። አይ ምንም መጨነቅ የለብም ወንድሜ። ልብሴን መቀየር እችላለሁ? 5 ደቂቃ ብቻ። ቀኑን ወሰናችሁ? አዎ፣ ነገ አይሆንም ከነገ ወዲያ። ምን ቀረ ደግሞ? እሺ፣ አንዳንድ ሰዎች ከሚወዱ ሰው ጋር ለመጋባት በጣም ይጓጓሉ። ዩኒዋን ጉድ ግን ተመልክቷት። እሺ ጉጭሉ፣ ዛሬ ማንም ሰው አይጣላም። እንዴት ነው ቀን ቆረጣችሁ? እባካችሁ በሚቀጥለው 3 ወር ውስጥ ይሆናል በሉኝ። እባካችሁ ከዚህ በላይ ዝሆን ሳላክ በፊት ቀሚሴን መልበስ ፈልጋለሁ። አሁን ባለው ሁኔታ አዲስ ቀሚስ መግዛት አልችልም። ታውቃለህ ሳባሽ። ኦ ቀለበቱ እንዴት ነው? ወደድሽው ውዴ? እይ ካልወደድሽው ሌላ እንገዛለን። በጣም ወድጃለሁ። በጣም የሚያምር ቀለበት ነው። አንቺ ላይ በጣም ያምራል ውዴ። ይቅርታ፣ ከእርግዝናው ጋር ሆርሞን የምናምን መሰለኝ ሁሉም ነገር ላይ ስሜታዊ ያደርገኛል። ለዛ ነው ይቅርታ አድርጉልኝ። አንድ ነገር ልንገራችሁ፣ ቀሚስ ሰሪዋ ጋር ከሄድን በኋላ ማታ የሆነ ቦታ እንሄዳለን። ግን ማንም እምቢ እንዲል አልፈልግም። ሁላችንም አንድ ላይ እንሄዳለን። ታዲያ ቀኑ መቼ ነው የሚሆነው? ከነገ በኋላ። ይሄ ቀልድ ነው። እንዴት ነው እንደዛ የምናደርገው? ፈጠነ ብሎ ዝግጅት ነው። እና ታዲያ የሰርጉን ቤተሰቦች እኮ ነን፣ አትርሱ። ኤርቾ ጋር መሄድ እንችላለን። ለማዘዝ ጊዜ የለንም አውቃለሁ፣ ግን የተዘጋጀ ነገር ሊኖር ይችላል፣ እርግጠኛ ነኝ። ተረጋጊ ተረጋጊ፣ ቆንጆ እቃዎች እናገኝልሻለን። ማን ነው? ጠበቃው ነው። ስለ አባቴ ሊነግረኝ ነው መሰለኝ። ወንድሜ፣ አንተን ላለመረበሽ ላልነግር አስቤ ነበር፣ ግን ማወቅ አለብህ። በርክ ቢሌን ሞቷል። ምን? የሚገኝበትን ቦታ አቅጣጫ ከላከልን በኋላ ተያዘ። ኦክታይ ገሎታል። መሬም በጣም ታዝናለች። ከውርጁ ጋር ቀስ ብለን ልንነግራት አስበን ነበር፣ ግን በጣም የማይሆን ነገር ነው ፈራሁ። እኔ አሁን ለአንተ የነገርኩ ከቤሊዝ እንዳትሰማ ነው። እሺ፣ ለመሬም እንደዛ እናደርጋለን። ግን ለናዝ እንዴት ነው ምነግራት? በጣም ከባድ ነው የሚሆነው። ፈጣሪ ያጽናሽ። ስሰማ በጣም ነው ያዘንኩት። ይሄ እንዲፈጠር አልፈለኩም ነበር። ያው ውሻ ሲሞት ነው ቁጭ ብዬ ሀዘኔ ማሰብ የምጀምረው። አሁን አንድ አይነት ጠላት አለን። እባክህ እርዳኝ፣ አንድ ላይ ሆነን እንጨርሰው። የምታውቂው ነገር አለ? የኦክታይን ቤት አውቀዋለሁ። ስትመጣ እነግራለሁ። ሌላ ማንም እንዲገሉ አልፈቅድም። እሺ? ያለሽ በትራል ተጨነቂልኝ። እኔ መጥቼ ወስድሻለሁ። እሺ? ምን ተፈጠረ? ምንም አልተፈጠረም። እንዴት ምንም አይሆንም? ለምን ፊት እንደሱ ሆነ? ምን ተፈጥሮ ነው? ምንም አይደለም ጉችሉ። ወንድሜ አውቃለሁ፣ እንደዚህ አይነት ሰዓት ላይ መሬም ትታት አትሄድም። የሆነ ነገር ተፈጥሯል። ምንድን ነው ወንድሜ ንገረኝ። እኔም አውቃለሁ፣ አላረገውም። ሁሌም ለራሴ ይሄ የመጨረሻ ነው ብዬ በተናገርኩ ቁጥር ለእሷ ስላረገዋለሁ እላለሁ።
ያ ሰውዬ በነጻነት እስከተንቀሳቀሰ ድረስ ውስጤ መቼም ቢሆን ሰላም ሊያገኝ አይችልም። ወጭሉ መቼም የመሬም አባት እናት ሁሉም ሰር በርግ ይሄ ሰይጣን የሆነ ሰው ለመሬም የሚቀርባትን ስንት ሰው ነው የሚገለው? ጥሩ አይነ ላይ ይታየኛል፣ ግን አሁን መሄድ አልፈልግም። አሁን የመጨረሻ ነው ባልኩኝ ቁጥር የእውነት የመጨረሻው ነው ብዬ ነው የማስበው። ግን እሱ ተመልሶ መጥቶ የሆነ ነገር ያደርጋል። ጉችሉ በርቅ ምን ሆነ? አንተ ማይታል ሰውየው እብድ ነው። ምን እንደሚያደርግ መገመት አይቻልም። አንተ አባቴ፣ ቱሪን፣ ናዝ፣ ቡርጁ ሁሉም ሰው አደጋ ውስጥ ነው ያለው። መሬምን ምንም አይነት አደጋ የማይደርስበት ቦታ ወስዳትና ሂጅ ጋፍጧለሁ። ቤሊዝ ለምንድን ነው የደወለችልህ? ስለ እሱ ነው? ስለ ወቅታ የሆነ መረጃ አላት እና አሁን ትነግረኛለች። ኦ አምላኬ፣ ለምንድን ነው ለአንተ የምትነግርህ? ለፖሊስ መናገር ትችል ነበር። እስኪ አስበው ወንድሜ፣ አሁን ፖሊስ የምታናገርበት ሳላይ ነች። እሺ፣ ግን ብቻህን አትሄድም። ያላትን ነገር እንየው፣ እንደርስበትና አብረን እንሄዳለን። እሺ እሺ ወንድሜ። እሺ እሺ። እየሄዳችሁ ነው? ቢሮ ደረስ ብዬ እመጣለሁ። ለማታ የሆነ ነገር እናዘጋጃለን። እሺ ጉቹ። እሺ እሺ። በቃ እኛም ቀሚስ እንመርጣለን። ቡርጁ ለምን አንቺ አትመጭም? አይ እኔ እንኳን ወደ ጣቢያ መመለስ አልፈልግም። ልብሳችሁን እዛው ፕሮግራሙ ላይ ባዩ ይሻለኛል። አብሯችሁ እንደሄዱ የፖሊስ ቡድን እልካለሁ። ውጭ ይጠብቋችኋል። አይ ጉቹ ይወስዳችኋል፣ ከዛ መኪና ውስጥ ይጠብቃችኋል። እንደዛ ይሻላል አይደል ጉቹ? ወንድሜ እኔ ካንተ ጋር ብሄድ ይሻላል። እዛ አስፈልግሃለሁ። አታስብ ውዴ፣ ምንም አንሆንም። አዎ እውነታን ነው፣ ምንም አንሆንም። አታስብ። አይ ጉቹ አብሯችሁ ይሄዳል። ይሄዳል ካልኩኝ ይሄዳል። ለእኔ አያስፈልገኝም። መልካም እድል ይሁንልሽ ውዴ። በኋላ እንገናኛለን። ቻው። እሺ እንገናኛለን። እሺ ቻው። እኔ የምለው ምንድን ነው ይህን ሁሉ ሰዓት የምትንሾካሾኩት? ዝም ብሎ ወሬ ነገር። ሳባሽ ወዴት እየሄደ ነው? ሰምተሽ የለ ቢሮ እየሄደ ነው። በቃ መሄድ አለብኝ። በኋላ ነው አገኘሽው? እንካ እንካ፣ ውሰደው። ሁሉም ውስጥ አለ። እስኪ ከዚህ ሂድና የሰዎችን ሕይወት አደጋ ላይ መጣል አቁም። እባክህን ኦክታይ። አልሄድም። መሬምም ትመጣለች። እዚህ አመጣታለሁ። ካለሷ የትም አልሄድም። የማይሆን ነገር አታውሪ። አንቺ የማይሆን ነገር አታውሪ። መሬም ከጎኔ ከሌለች ምንድን ነው ትርጉሙ? እያበድክ ነው። አንቺ ስራሽን ጨርሰሻል። ቀሪው የኔ ስራ ነው። ያው እዚህ ነገር ውስጥ እንድገኝ አንቺ የራስሽን አስተዋጽኦ አድርገሻል። ግን ይቅር ብዬሻለሁ። ከዚህ ሂድና ራስን አድንሽ። ለምን? ምን ላይ እንደደረስኩ በኋላ መተሽ ትጠይቅኛለሽ? ምን መሰለሽ ውዴ፣ እንደዚህ የምትናገሪው ለእኔ ብለሽ ቢሆን ደስ ይለኝ ነበር፣ ግን እያሰብሽ ያለሽው ለሳፋሽ ነው። በነገራችን ላይ ይህኔ ሮጦሽ ሄደሽ የት እንዳለው ለእሱ መናገር በጣም ፈልገሻል አደለ? በአሁኑ ነጻ ነሽ። ስማኝ፣ የምፈልገው አንተን ከህይወቴ ማስወጣት ብቻ ነው። ይገባሃል? ግን ያ ተናፋቂው ሳፋሽ ነገ ይመጣል። ታዲያ እዚያ አጠብቂው። ምን? አንተ ሰውዬ፣ አሁን ደግሞ ምን ፈልገህ ነው? ቤሊዝ፣ ቤሊዝ ተጎድታለች። ውስጧም ውጭዋም ተጎድቷል። አሁን ብቻዋን ነች። ምንም ነገር ማድረግ አትችልም። ያላት ተባባሪ አንድ ብቻ ነው። እሱ ደግሞ የኔ ጠላት ሳቫሽ ነው። ቤሊዝ ሳቫሽን እዚህ ታመጣዋለች እና ሳቫሽ ደግሞ መሬም። ሩጪ ሩጪ ሩጪ። ተመስገን እያወራሽ ነው? ተመስገን አምላክ። አሁን ቤት ገባ። ስለዚህ ደህና ነሽ አይደል? በዚህ ሁኔታ ግን ደህና መሆን መቻሌን እንጃ። እኔ የምለው የት ነሽ? ማንም ሰው ምንም እየነገረኝ አይደለም። እኔ በአስቸኳይ የሆነ ቦታ መሄድ ነበረብኝ እማዬ። እሺ ግን ደህና ነኝ፣ አታስቢ። የሆነ ስራ መስራት አለብኝ፣ ከዛ በኋላ ቤት እመለሳለሁ። ስሚኝ የኔ ልጅ፣ ከወቅታ ይራቅ እሺ? ሳባሽ አደጋ ላይ ነው። ደሬን እማዬ፣ መሬም ጋር ልሄድ ነው። እንዲሁ ላስጠነቅቃት ነው። እሺ ቃል እገባልሻለሁ፣ አልቆይም፣ ቤት እመጣለሁ። ግን አሁን አንድ ነገር ካላደረግኩ እድሜ ልኬን ይቆጨኛል። እሺ በቃ እንደዛ ከሆነ ኤድ ያግዝሻል። እሺ አሁን ስልኩን ለሱ ስጪው። ወይዘሪት ደሪን፣ ኤድ አንድ ነገር እንድትተባበረኝ ፈልጌ ነበር። አሁንም የመሬምን ስልክ እንደጠለፍከው ነው? አዎ የኔም ቤት። እሺ አሁን ያለችበትን ቦታ አቅጣጫውን ላክልኝ። እሺ አስቸኳይ። እሺ የኔም ቤት አሁን እልካለሁ። Thank you.
እመጣለሁ። እንኳን ደህና መጣችሁ ሰዎች። እናንተ እዚህ ሆኖ ሻይ ልክላችኋለሁ። እሺ፣ እናመሰግናለን። ማርያም ማርያም ሳባሻ ተስፈልገኝ ብሎኛል፣ ግን እኔ አላመንኩትም። ስለዚህ ሂጅ ባዩ ተሻለ ነው። እሺ ሂድ። ልክ ነው ወንድሜ፣ ሁሌም ቢሆን ታስፈልገዋል። ጉችሉ በጣም አመሰግናለሁ። አንተ ባትኖር ኖሮ ማለት የምንጋባው አንተ ስላለህ ነው። ተይ እባክሽ። አዎ ነው። ስለዚህ አንድ ነገር እንድታደርግልኝ እፈልጋለሁ። ሰርጉ ላይ የኔ ምስክር ትሆናለህ? ምንድን ነው? ወይስ አባሽ ቀድሞ ጠይቆሃል? አይ አይ፣ አንቺ ቀድመሽዋል። እና በሚገባ ሆናለሁ። ከሁለት ቀን በኋላ ጠረጴዛ ላይ ስትቀመጡ እኔ ምስክርሽ ሆናለሁ። አንተ ስላለህኝ ደስተኛ ነኝ። ራስህን ጠብቅ። እሺ። እናንተን በደንብ ተዝናኑ። ኦ ሳባሽ፣ ኦ ወንድሜ። ምንድን ነው? አውቃለሁ፣ ሳባሽ ቢሮ አልሄደም። ሁለታችሁ አንድ ላይ የሆነ ሴራ እያሴራችሁ ነው። ቆይ ለምን እንደዛ አልሽ? ሳባሽ ሊያገባ ነው እና የሚያገባው መርያምን ነው። ፊቱ ሁሉንም ነገር ይናገራል። ቤሊዝ ደውላ ነበር። ስለ ወቅታ የምታውቀው ነገር አለ። አሁንም ሳባሽን አደጋ ላይ ልትጥለው ነው እና እኔን አልፈልግህም አለኝ። የምታውቀው ነገር ካለ ትነግረኛለህ። አሰራሩ ያ ነው። ሚታት፣ ሳባሽ ሰርጉን ያለበትን አግኝልኝ። እንሂድ። ሳባሽንስ? አንድ ላይ አይደለም። ቡርጁስ? ዝም ስላልክ አሁንም ከጉችሉ ጋር ናት ማለት ነው? ትክክል ነኝ? አዎ። ምን ፈልገህ ነው? ንገርም። ስለዚህ ጊዜው ደርሷል ማለት ነው? ጉችሉንና ቡርጁን ከኔ ታርቅልኛለህ? ሳዲቅ የት እንደሆነ ንገር። እሱን ከነገርኩ አንተ ትዘናጋለህ። እኔ ስራ ይቀድማል። እንደዛ ከሆነ የለውም። እሺ፣ ከአንድ ሰዓት በኋላ ሳዲቅ የምልከው ቦታ ይገኛል። ቀሪው የራስ ስራ ነው። ማስረጃ ፈልጋለሁ። ቪዲዮ ወይም ፎቶ ላክ። እሺ፣ ይቻላል። ስማኝ ሰውዬ፣ ጉችሉና ቡርጁ እዚህ ከመጡ እውነቴ ነው ምን ተመልሰ ያሳለፍከውን ስቃይ እንድትሰቃይ ነው ማደርግ። ቡርጁ ትሞታለች። አንተ የማትረባ ምንም ቢፈጠር ቡርጁን አትነካትም። ከፈለግካት እመነኝ፣ ራስን እመን። ቡርጁን ከጎንህ ባደረግካት ቁጥር ከእኔ ታርቃታለህ። ሰማኸኝ? እውነታው ያ ብቻ ነው። እንዴት? ወቅታይ ነው? እሱ አሁን አያስፈልግም። አሁን ምንም ጊዜ የለንም። እንሂድ ፍጠን። ወቅታይ የት እንደሆነ በምን አወቅሽ? እንዴት ለማምለጥ እንዳሰበ አውቃለሁ። መጀመሪያ እኔንም ሊያስገባኝ ፈልጎ ነበር እና ቤሊዝ፣ እንደዚህ ሆነሽ አደጋ ላይ ልጥልሽ አልፈልግም። አሁን ልቤ ተሰብሯል ሳባሽ፣ እና ይህንን የማስተካክልበት ብቸኛ መንገድ ደግሞ ኦክታይን በራሴ እጅ ስገለው ብቻ። እዛ ይልሽ የማይሆን ነገር አታደርጊም፣ ቃል ግቢልኝ ሳባሽ። ባክቶኝ በቀሌን እንድትቀማኝ አልፈ። ታዲያ ለምን ጠራሽኝ ቤሊዝ? ምክንያቱም ቢያንስ ሲሞት የማየት መብት አለ። ለዛ ነው
ምን መሰለ እዚህ ዓለም ላይ አንደኛ የሚጣላውና በጣም የሚፈራው ሰው አንተ ነው። ስለዚህ አንተ ታዘናጋውለ በጭራሽ በፈጣኑ መንገድ ግባ። ደና እሺ ሰላም ቀሚስ ነው የምትፈልጊው ማርያም? ጅንግላትሽ ውስጥ ያለ ቀሚስ አለ? እነቱን ለምንናገር ፋሽን ምንም አይገባኝም ግን አሳ ቅርጽ ወይንም የልዕልት ቀሚስ ቢሆን ጥሩ ነው። እነቱን ለምንናገር ሁሉም አይነት ቀሚስ ያምርብሻል። በቅርጽ የሚወርደውስ? በቅርጽ የሚወርደው እሱ በጣም ቀለል ያለ ይሆናል። ግን እሷ ላይ ሲሆን ያምራል። በነገራችን ላይ እኔ በጣም የተጋነነ እንዲሆን አልፈልግም። መሬም ውዴ የሙሽራ ቀሚስ ሲሆን የቱንም መተው አንችልም። ሁሉንም ትደኪዋለሽ እና ይሆና ከዛ በጣም የወደድሽውን መርጠሽ ትወስጃለሽ ማለት ነው። ሙሽራ እኮ ነሽ። አዎ በጣም ልክ ነሽ መቤት። ምን መሰለሽ ውዴ፣ እንደ ሎተሪ በይው። ለምሳሌ አንቺ የፈለግሽው ትልቅና የሚጎተት ቀሚስ ሊሆን ይችላል፣ ግን ቀለል ያለ ቀሚስ የበለጠ ሊያምርብሽ ይችላል። ብዙ ጨለ ያለው ሰፊ ቀሚስ ልትፈልጊ ትችያለሽ፣ ግን የሚያምርብሽ ቀጥ ያለ ልሙጥ ቀሚስ ሊሆን ይችላል። እሺ ማለቴ በቃ ሁሉንም እለካለሁ። እሺ በቃ ይሄኛው ነው። ኤርቹ ትዚላል 20 የተለያዩ ቀሚሶች አለከው? 32 ነው ውዴ። አታስታውሽም? ልጆቹን ጠይቂያቸው ሁሉም ያስታውሳሉ። ያ ሮብ ቀን እንዴት ያለቀን ነበር አታምኝም። ግን ሁሉንም የሞከርነው ሁሉም በጣም ስላማረባት ነው። በሰዓቱ አንድ የሚያስጠላባት ቀሚስ አልነበረም። በትክክል የሆነ ያየሁት ቀሚስ ነበር። እሱን እንሞክረው። ቆይ ይጀልሽ ልምጣ። ይሄ በጣም ያምርብሻል። ይው እንደዛ ከሆነ ችግር የለውም እለካዋለሁ። እሺ በዛውም ይሄን ነው። እሺ በቶሎ በይ ለብሰሽ ስጨርሽ ጥሪኝ። እስከዛ ሌሎች ቀሚሶችን እዚህ ውስጥ እንፈልግ። እሺ ማርያም። እሺ በፈጣኑ መንገድ እየሄደ ነው። እሺ ምን እያደረገ ነው ይሄ ሰውዬ? ምን ነው እንዴ አንተ? ውሻ እየተከተልከን ነው? አቁም! እውነት አለቀውም። ያው ሻኔ ደውሎ ስፒከር ላይ አድርጊው። እውነት ዛሬ አለቀውም። ለምንድን ነው የደወልኩ? ችግር አፍቆ ነው እንዴ? ሙሉ ቃሌን እየጠበቅኩ ነው። 30 ደቂቃ አለሽ። አሁን ተከተ። አንተም በጭራሽ አላምንህም። ልኮልሽ ነው? ማን ነው? የምን ቃል ነው? ምን አለሽ? ቡርጁ ቆይ፣ ይሄ ሰውዬ ምንድን ነው እያለሽ ያለው? አሁን ያንን መኪና ቶሎ ቡርጁ ቃል የገባለሽ ምንድን ነው እያልኩሽ እኮ ነው። ሳዲቅ ጋር ሊወስደን ነው። አንተ ከሳፋሽ ጋር ሂድ፣ እኔ ከካን ጋር እሄዳለሁ። አቤት ኩችሉ። ወንድሜ ያካን ሳዲቅን አገኘው። ቡርጃውን ከኔ ጋር ናት። እሺ ወንድሜ በቃ ሂድ። ለምንድን ነው የደወልክልኝ ግን? ሁለታችሁም ሰርጉ ላይ በሰላም መገኘት አለባችሁ። እውነቱን ለመናገር መጠንቀቅ ያለብህ አንተ ነህ። ስማኝ፣ ይሄ ነገር አልተመቸኝም። አትጨነቅ ኩችሉ፣ ችግር የለውም። አልኩ ከቤልዝ ጋር እያወራን ነበር። አደገኛ ነው፣ ማታስብ። ያንን ውሻ አላገኘሁም አይደል? ስማ ወንድሜ፣ እኔን ትተኝ እዛ እንዳትሄድ። ስታስበው ባገኘው ኑሮ አልጠራህም ነበር። በል በቃ አንተ የራስን ጨርስ፣ እርስ በርስ በደንብ ተጠባበቁ። እሺ ተዘጋጀ፣ እንሂድ። አልመለሽልኝም እኮ። ይሄ ሰውዬ ምንድን ነው ቃል የገባልሽ? መቼ ነው ቃል የገባልሽ? ያው አበባውን ከመላኩ በፊት እንደሆነ የታወቀ ነው። በኋላ እነግርሃለሁ። በኋላ? የምን በኋላ ነው? ደደብ እመስልሻለሁ? እዛ ሰዓት ላይ ነው እናንተ ሁለታችሁ ብቻችሁን የቀራችሁ ጊዜ። አምነን ሾክታይን ፍለጋ ይርንሳ። እሺ አውቀኸዋል። እሺ በቃ። እሺ የተፈጠረው ነገር ገብቶኛል፣ ግን አንቺ ልረዳሽ አልቻልኩም። ቡርጁ ንገርኝ፣ ምታይ ብለሽ እንዲያመልጥ አደረግሽው? እንደዛ ነው አይደል? አዎ ልክ ነህ። እንሂድ ጉችሉ። ይህ ቀን እንደሚመጣ ነግሬህ ነበር። የማትሄድ ከሆነ ደግሞ ከመኪናው ላይ ውረድ። አንቺ ነሽ የምትወርጁ። ቶሎ ወረጅ። የሌለ ነገር አታውራ ጉሽሉ። ጉሽሉ የማይሆን ነገር አታድርግ። ጉሽሉ እዚህ እኮ ታክሲ የለም። ምንድን ነው ሀሳብ? ካን መኪና ውስጥ ነበር። አይ እዚህ ትቆያለሽ። ጉሽሉ ይህን ማድረግ አለብኝ። በቀሌ ነው የኔ። በቀል ነው በቀሉ አንቺ ነው፣ ግን አንቺ ደግሞ የኔ ነሽ። Oh.
በጣም ያምራል። በጣም ያምርብሻል። እነቴ ነው ላንቺ ተፈፋነ የሚመስለው ይሄው ዳምሮብሻል። በጣም ያምራል ግን ትንሽ የተቃነነ መሰለኝ። አዎ እኔም ካንቺ ጋር የሚሄድ ነገር አልሆነልኝ። በዛ ላይ ደግሞ ይሄንን ቀሚስ አድርጌ መራመድ ይከብደኛል። አትሳሳች ውዴ፣ ሙሽራ እኮ አትራመድም ትንሳፈፋለች። እኔ ውድ ቱሪ ልባክሽ ታያት የፈለገችውን ትልበስ፣ ሙሽራ እኮ ናት። በዛ ላይ እስኪ ውዴ ይሄ ነገር ትንሽ አረዘመብኝ። እይ ይሄ ነገር ካንቺ ጋር የሚሄድ ይመስለኛል። በጣም ያምራል ልጅዋለሁ። ውይ በጣም ያምራል። ግን መሬም እኔ አንቺን ቢያደርገኝ የበለጠ የሚያበራ ነገር ነበር የምፈልገው። ቀለል ያለ ዝግጅት ነው። ትክክል፣ ቀለል ቢል ይሻላል። ቆንጆ ቀሚስ ስትለብሺ የበለጠ ዘና ትያለሽ ውዴ። እሺ ቀን እንዴ ይሄን ልለካው? እሺ ቶሎ ብለሽ ለኪ የኔ ውድ። ስትጨርሽ ጥሪ፣ ሌሎች አማራጮችን ደግሞ እናያለን። እሺ ሂጂ ውዴ። ነይ ነይ። ቶሊን አባቴ መምጣት የሚችል ይመስልሻል? ማለቴ ቡርጁም ትኖራለች። በሆነ መንገድ ሳይታይ ዛ መገኘቱ አይቀርም። እና ለመሬም እንንገራት? አይሆንም፣ በጭራሽ አይሆንም። ቤተሰባችን ውስጥ ገና መግባቷ ነው። ምን ብለን ነው የምንነግራት? በፖሊስ የሚፈለግ ሰው ደብቀናል ብለን ያምሻል እንዴ? ናስ ችግር የለውም፣ ምክንያቱም እስከ ዛሬ ድረስ ባየዋት ጥሩ ሰው ናት። በቃ እሱ ነገር እንዳለ ቆየን። ተይ ተይ፣ ስልኩን አስቀምጪውና አሁኑኑ ሀሳብሽን ወደዚህ አድርጊ። የሆነ ነገር መምረጥ አለብን ውዴ። በፍቅረኛ ሞሽቀል ከወደፊት አማቼ ጋር የሰርግ ቀሚስ እያየሁ ነው። ብዙም ሀሳቤን ወደዚህ ባላደርገው ነው የሚሻለው። ያንን ሰውዬ መግደል አለብኝ። ሳዲቅን መግደል እድሜ ልኬን ስፈልገው የነበረ ነገር ነው። እድሜ ልኬን አንተን ከምታወቂ በፊት ሁሉም ነገር እንድቀላል እንደነበር ታውቃለህ? አውቃለሁ። በመሀላችን ያለው ግድግዳ የበቀል ብቻ ከሆነ ከለውና ይጠፋል። ያንን እንድታደርግ አልፈቅድልህም። መቼ ነው አስቁመሽኝ የምታውቂው? ገፍትረሽኛል፣ መተሽኛል፣ በር ቆልፈሽብኛል። ለምን መታኝ እንዳልሽኝ የማላውቅ ይመስልሻል? እስኪ ንገሪኝ፣ አፈቅራለሁ የምትይኝ እንደዚህ ነው? ይሄ ከእሱ ጋር አይገናኝም። ከእሱ ጋር አይገናኝም። ከእሱ ጋር አይገናኝም ማለት አዎ፣ ከእሱ ጋር ይገናኛል ማለት ነው። ጅል ማለት ውዴ ማለት ነው። ሂድ ከዚህ ማለት ደግሞ ከጎኔ እንድትሆን በጉጉት ልሞት ነው ማለት ነው። ሁሉም ነገርሽ ተቃራኒ ነው። አንድ ላይ መሆን አንችልም ማለት ትቼ መሄድ አልፈልግም ማለት ነው። በፍቅር እያበደሽ እንደሆነ ለእኔ ለመናገር የሆነ ሰው ጭንቅላትሽ እንዲመታሽ ጠየቅሽ። ሂድ፣ ከህይወት ይወጣልኝ። በቃ እጠላሃለሁ። ቆይ ግን አንተ ለምንድን ነው ማይገባ? እውነትሽን ነው። ሽንስቶሽ ይሄ መጨረሻዬ ነው። እሺ እሄጅ ያንን ሳዲቅ ተኩስበታለሁ። በኋላ አንቺ ጋር ተመለሽ እመጣና እጄን እሰጣለሁ። ያ ቀለበት ረጅም ጊዜ ጠብቆሻልና አንቺ ደግሞ ትንሽ መጠበቅ ይኖርብሻል። መታሰሬ የማይቀር ነው። በኋላ ወጥቼ ቀለበቱን ጣትሽ ላይ አደርግልሻለሁ እና ምንም ሆነም እንድታወልቂው አልፈቅድልሽም። ተግባባን? ቡርጁ ከአንተ ጋር አትሄድም። በእሷ ፋንታ ነው እመጣለሁ። ጉስሉ ጅላቱን ቃል ገብተህልኛል። እዛው ሸገር የምትወስደው እኔን ነው። እሺ ችግር የለውም፣ ሁለታችንም እንሄዳለን። አቶ ጉችሉ እኔ ይመቸኛል። ማን በሕይወት እንደሚወጣ እናያለን። ያው ከሌሎቹ ይሻላል፣ ማስተካከልም አያስፈልገው። ለአንቺ የተሰራ ነው ይመስለው። እውነት በጣም ነው ያማረብሽ። እባክሽ የእኔ መቤት ፎቶ ታነሽኛለሽ? እሺ ይቻላል። ለሙሽራ አይደለም ብዬ ተስፋ አደርጋለሁ። አይ አይ፣ ለሱ አይደለም። ጀርመን ውስጥ አንድ ጓደኛ አለች፣ ለሷ ነው። ላነሳሽ ነው? አነሳውሽ። እሺ አመሰግናለሁ፣ በጣም አመሰግናለሁ። ሁሉም ነገር በሁለት ቀን ውስጥ የሚያልቅ አልመሰለኝም ነበር። ይቅርታ እህቴ፣ ዚፑን ትከፍችልኛለሽ? እሺ መቤት።
ዴሪን ደሞዚም ትሰራለሽ? እሱን ቀሚስ ማድረግ ከልብሽ ከፈለግሽ ፍጠኝና አብረሽኝ ነይ። መፍጠን አለብሽ። ደግሞ ምን ተፈጠረ? ሳባሽ ኦክታይ ጋር ይሄድ። አንቺ በምን አወቅሽ? አሁን ከኦክታይ ጋር ነበርኩ። ቆይ ግን አንቺ ምን አይነት ካሃዲ ነሽ? እውነቴን እንዳምሽ ጠብቂያለሽ? እንደዛ ከሆነ አሁን ሳባሽ ያለበትን ታውቂያለሽ? ምንም አታውቂም አይደለ? ጊዜ ያልቃል። በቃሽ። ከዚህ በኋላ አንቺን ውሸት መስማት አልፈልግም። እባክሽው ነው ከዚህ ውጪ። ባንቺ ምክንያት ሳባሽ ሊሞት ነው። ምንም አይገባሽም። እባክሽ እኔ መብዝቡን ትከፍችልኛለሽ? ቻልኩም ግጭሉ ስልኩን አያነሳም። ዳሪን እዚህ መጣ ነበር። ሳባሽ ኦክታይ ጋር ሄድ ነው ብላኝ ሄደሽ። ምን እየተፈጠረ ነው? አንቺ ተረጋጊ ባክሽ። እንዴት መረጋጋት ይችላል? ያለችው ነገር እውነት ነው? ፈጣሪ አውጤ ማበዴ ነው። ቡርጁ እሺ እሺ ማርያም፣ ችግር የለውም መልሼ ደውልልሻለሁ። አሁን የት ነሽ? እዛ ውሰጂ። ለምንድን ነው የምታፈጭብኝ? እዛ ውሰጂ። እስኪ ሂጅ ሊያት። በቃ ቆይ፣ ለምንድን ነው እንዲህ የቆየችው? እያስጨነቀችኝ ነው። መሬም ሄዳለች። ምን? ወዴት? ቀሚሱን በጣም ወደዋለች እና ለእናንተ እንድሰጣችሁ ነግራኝ ሄደች። የት ሄደች? የት ነው ሄደችው? የነገረች ነገር አለ? ደሪን መጣ ነበር፣ አብረው ነው የሄዱት። ያደረኩት ነገር ጥሩ ይሁን አይሁን አላውቅም ግን እንደዛ ተሻኩላ ያያዩት ምንም ማለት አልቻልኩም። ዳሪ ለምመጣሽ የት ነው ሄዱት? ኦ ፈጣሪ፣ በቃ ሁሌም ችግር መኖር አለበት አይደል? አንድም ቀን እንኳን ካለ ችግር አሳልፈን አናውቅም። አሁን ለሳባሽ ምንድነው የምንለው? አላውቅም ግን አሁን መሄድ አለብን። በቃ ቤሊዝ፣ ትክክለኛው መንገድ ይሄ አይደለም። ልቀቀኝ። አብረኝ የምትመጣ ከሆነ ነው፣ ያለበለዚያ እዚህ መሆን አትቀርም። እሱን ተይው ተይው አልኩሽ። ሰጠኝ ሰጠኝ። ቆይ ቤሊዝ፣ አቁሚ። ሳባሽ! ቤሊዝ፣ ምን ልታረጊ ነው? ይሄንን ካሳለፍሽ በኋላ እስር ቤት ልትገቢ ነው? አዎ እስር ቤት እገባለሁ፣ ችግር የለውም እሞታለሁ፣ ያለበለዚያ እስር ቤት እገባለሁ። እስኪ ንገረኝ፣ አሁን ማን አለኝ? ከዚህ በኋላ ለማን ብዬ ነው የምኖረው? ሰጠኝ። አቁሚ። ሳባሽ! መኪና ውስጥ ግቢ። ሳባሽ! ልቀቀኝ። ሳባሽ! መኪና ውስጥ ግቢ። ሳባሽ! እባክህ ልቀቀኝ። ሳባሽ! እባክህ ሳባሽ! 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 ምን እያደረክ ነው? ክፈተው! በሩን ክፈተው! ይሄው መጣሁልህ አንተ ውሻ! መጨረሻ ደርሷል፣ አልቋል። አንተ ተናገር፣ አውራ። ኦክታይ የት ነው ያለው? ኦክታይ የት ነው? የኔ ወደ ዛሬ ልታገኝ እንደምትመጫ ወቄ ነበር። ወንድሜን እንዳትነካው ብዬ ነበር፣ ደጋግሜ ነግሬ ነበር። ስራዬ ውስጥ ጥልቅ ብሎ መግባት አልነበረበት እና አንቺም ጥሩ እህት ሆነሽ ወንድምሽን በደንብ መቆጣጠር ነበረብሽ። እግረሽ እንዴት ልትጎጂ ቻልሽ? እናቴ ጋ ሄደሽ ነበረ፣ ከዛ ጭንቅላቷ ላይ ሽጉጥ ደቀንሽ አይደለ?
ስማ አንተ ሰይጣን ዛሬ አንተ ትሞታለህ ወይ እኔ ሞታለሁ ስለሌለ ስለምንም ነገር ግድ አይሰጠኝም እሺ መቼ ነው አንቺን አስከፍቼ ሸመውቆ ቢልሽ እንዴ ኦክታ የት ነው ተናገር የት ነው አንድ ነገር በል ሰውዬ አንድ ነገር በል አንድ ነገር ተናገር ዝም አትበል ለምንድን ነው የምትስቀው ይሄ ሰውዬ ብሎች ነው እየሰበሰበው ኦክታይ የት ነው ኦክታይ የት ነው እዚህ ጋር ነኝ ወደዛ ሂድ ምን እየተፈጠረ ነው ቀናህብኝ እንዴ እድሜ ልክን እኔ የምላቸውን ሴቶች በሙሉ ጨረስክ ሽጉጡን ጣለው ጣለው ሳፋሽ እንዳታደርገው ሳፋሽ ባከን ሰይጣን ጨርሰው ሳፋሽ ሽጉጡን ጣለው ጣለው ያልኩ ነው ይሄው ጁማ በጀግንነትና በጅልነት መሃል ልዩነት አለ ይሄንን ጠንቅቀ ማወቅ አለብህ ወጣቱ ሳርጉን እና አንተ ደግሞ ሁሌ ልዩነቶች ይጠፉብሃል እንደዛ ሰብክ ግን እኔ መቼም ቢሆን ራሴ እንደተሸናፊ አለው ስማኝ እዚህ በጣም ደብሮኛል እና ለሄድ ነበር ግን ብቻዬን አልሄድም መርየምን ይዣት ነው የምሄደው እሷን ደግሞ ልታሳምናት የምትችለው ብቸኛው ሰው አንተ ብቻ ነህ ለዛ ነው ልተኩስብህ ማልችለው እንጂ አንተ መድፋት በጣም ቀላል ነው